የኢንፎርሜሽን መረብ ደህንነት ኤጀንሲ የሳይበር ደህንነትና ጥቃትን ተከትሎ ባሉ አውናዊ ሁኔታዎች ላይ በሰጠው መግለጫ በተያዘው ግማሽ ዓመት በኢትዮጵያ ታይቶ በማይታወቅ መልኩ የሳይበር ጥቃት ሙከራዎች እንደደረሱ አስታውቋል። የኤጀንሲው ዋና ዳይሬክተር ዶክተር ሹመቴ ግዛው በመግለጫቸው እንዳሉት ከ3400 በላይ ጥቃቶች በግማሽ ዓመቱ መሰንዘራቸውን ተናግረዋል። 3400 በላይ የሳይበር ጥቃት ሙከራዎች ተመዝግበዋል ማለት ነው። በግማሽ በጀት ዓመቱ እንደዚህ አይነት የሳይበር ጥቃት ሙከራ ተመዝግቦም ታይቶም አይታወቅም። የመጀመሪያው ቁጥር 1 ላይ የተቀመጠው የመሰረተ ልማት ቅኝት የምንለው መሰረተ ልማት ቅኝት በመጀመሪያ ጥቃት ከማድረሳቸው በፊት ወይም ጥቃት ለማድረስ ወይም ሰርጎ ለመግባት ወይም የተለያዩ ማልዌሮችን ወደዛ ሲስተም ለመላክ የመሰረተ ልማት ቅኝት 1/3 ወይም 33% በላይ የሚሆነውን ይይዟል ማለት ነው። በሁለተኛ ደረጃ የድረገጽ ጥቃት፣ በሶስተኛ ደረጃ ባይፓስ ማድረግ ወይም ሰርጎ ገብነት፣ በአራተኛ ደረጃ የማልዌር ጥቃት ነው። ሌላኛው የመሰረተ ልማት ማቋረጥ፣ አምስተኛ ደረጃ ላይ ያለው የመሰረተ ልማት ማቋረጥ ወይም እነዚህ ዲስትሪቢዩትድ ዴኒያል ኦፍ ሰርቪስስ የምንላቸው ናቸው። የሶሻል ሚዲያ መጠለፍ፣ ያው በቅርቡም አንዳንድ ሚዲያዎች ጋር ተያይዞ እንደሰማችሁት እሱ ወደ 8 አካባቢ የሚደርሱ የተሰሙም ያልተሰሙም የሶሻል ሚዲያ መጠለፎች አጋጥመዋል ማለት ነው። እንደ ዋና ዳይሬክተሩ ገለጻም የፋይናንስ ተቋማት፣ መገናኛ ብዙሃን እንዲሁም ሌሎች የክልልና የፌዴራል ተቋማት የጥቃት ኢላማ እንደነበሩም አንስተዋል። መጀመሪያዎቹ ባንኮች ናቸው፣ የፋይናንስ ተቋማት ባንኮች፣ ኢንሹራንሶች እንዲሁም ደግሞ በዚህ ዓመት በልዩ ሁኔታ ያየ ነው የማይክሮ ፋይናንስ ተቋማት ጭምር ይህንን ስነ ምህዳር የሚጠቀሙትን ለማጥቃት የተደረገ ሙከራ ነበር። የሚኒስቴር መስሪያ ቤቶች፣ የክልል ቢሮዎች፣ የሕክምና ተቋማት፣ የትምህርት ተቋማት፣ አምራች ተቋማትና ፋብሪካዎች፣ አገልግሎት ሰጪ ተቋማት፣ የሚዲያ ተቋማት እንደዚሁ የጥቃት ኢላማ ሆነው የሰነበቱበት ሁኔታ ነበር ማለት ነው። የሳይበር ጥቃት በዓለም አቀፍ ደረጃም የቀጣይ ስጋት መሆኑን የገለጹት ዋና ዳይሬክተሩ ይህንንም ቀድሞ መከላከል እንደሚገባ አንስተው በዚህ ግማሽ ዓመትም የተቋሙ ጥቃትን የመመከት አቅም ከፍ ብሎ የታየበትም ስለመሆኑ ተናግረዋል። እስከዛሬ ከ85% በላይ አልፎ የማያውቀው የመመከትና የመከላከል አቅማችን በዚህኛው ግማሽ በጀት ዓመት ከ96% በላይ የሚሆን የመከላከል አቅም እንዳለን ያሳየንበትና ምላሽ አሰጣጣችንም ከ96% በላይ ምላሽ የተሰጣቸው እንዳያጠቁ የተደረጉ እንዳይደርሱ የተደረጉ ወይም ጥቃት እንኳን ቢያደርሱ መልሶ ወደ ቦታቸው እንዲመለሱና አገልግሎታቸው መልሰው እንዲሰጡ የተደረገበት አግባብ ነው። ይሄ የአታክ ሚቲጌሽን ነው የሚባለው። እንደ ሀገር የዲጂታል ሉዓላዊነትን የማስጠበቅ ኃላፊነት በተቋሙ ላይ እንዳለ የገለጹት ዋና ዳይሬክተሩ፣ ነገር ግን ግለሰቦችና ተቋማትም የሳይበር ጥቃትን የመጠበቅና የማስጠበቅ ግዴታ እንዳለባቸው ተናግረዋል። እያንዳንዱ ግለሰብ የሳይበር ደህንነትን የመጠበቅና የማስጠበቅ የዜግነት ኃላፊነት እንዳለበት ማሳወቅ እንፈልጋለን ማለት ነው። በተለይም ደግሞ አገልግሎት ሰጪ ተቋማት የሳይበር ስነ ምህዳሩን ተጠቅመው አገልግሎት ለሌሎች የሚሰጡ ለዜጎች አገልግሎት የሚሰጡ ግለሰቦችም ሁሉ ተቋማት ከፍተኛ የሆነ ጥንቃቄ ማድረግ ይጠበቅባቸዋል። የኢንፎርሜሽን መረብ ደህንነት ኤጀንሲ ከሌሎች ባለድርሻ አካላት ጋር በመሆን የሚመለከታቸውን ሌሎች ተቋማት በማስተባበር የሀገሪቱን የዲጂታል ሶቨርኒቲ የመጠበቅና የማስጠበቅ ኃላፊነት አለበት ማለት ነው። ሚዲያዎችም ከዚህ አንጻር የሳይበር ደህንነት የመጠበቅና የማስጠበቅ የመጠንቀቅ የማወቅ አውቆ የመጠቀም ኃላፊነት በሁሉም ዜጎቻችን ተግባራዊ እንዲደረግ የራሳችሁን ኃላፊነት እንድትወጡ በዚህ አጋጣሚ መግለጽ እፈልጋለሁ። ህዝቡ ጋር የግንዛቤ ጥረት አለ፣ መስተካከል ይገባዋል ያሉት ዶክተር ሹመቴ ተቋሙም የሚደርሱ የሳይበር ጥቃቶችን ለማምከን ከሚመለከተው አካል ጋር በጋራ በመሆን ለ24 ሰዓታት እየሰራ እንደሚገኝም አመላክተዋል። በተያያዘ ዜና የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው በመግለጫቸው እንዳስታወቁት በተለይ የሳይበር ጥቃቶች አሁን ላይ የተስተዋለባቸው ከሚገኙ ተቋማት መካከል መገናኛ ብዙሃን መሆናቸውን ገልጸው ይህም በተቋማቱ ባሉ የአሰራር ክፍተቶች የሚፈጸሙ ስለመሆናቸው ተናግረዋል። ለምንድን ነው እነዚህ የሚዲያ ተቋማት የተጠለፉት? ማን ነው የጠለፋቸው? ተጠያቂው የሚሆነስ ማን ነው የሚለውን ደግሞ ማንሳት ያስፈልጋል። አንደኛ እነዚህ ቅድም የኢቢሲም ዋልታም
የሶሻል ሚዲያ ወይም የፌስቡክ አካውንቶቹ ማን ነው ክሪኤት ያደረጋቸው? መጀመሪያ መጠየቅ ያለበት ማን ነው ክሪኤት ያደረጋቸው? ለምሳሌ ፕሮፋይሉን ማየትና ማስተዳደር አይችልም ነበር ዋልታ እስከ ቅርብ ጊዜ ድረስ ማለት አሁን ነው። ሶ ፕሮፋይሉን አለ አካውንቱ አለ ዘን እዛ ላይ ስለ ፖስት ስለአደረግንና በዛ አገልግሎት መስጠት ቻልን ማለት ያ የሶሻል ሚዲያ አካውንት በአስተማማኝ ደረጃ ደህንነት የተጠበቀ ነው ማለት አይደለም። ቀድም ያልኩት ነው ቀድመው የሶሻል ሚዲያ አካውንት እንዲኖር ያደረጉ ኃላፊዎች ወይም ደግሞ ሲስተም አድሚኖች ወይም ኤዲተሮች ሲለቁ ማስረከብ ነበረባቸው። ሀብት ነው ያንን ሳያስረክቡ ነው ይሄዱ። ስለዚህ አንዱ ሱፐር አድሚን ያለው ለምሳሌ እኛም ገልጸናል ኦዲትም ስናደርግ ያገኘ ነው አንዱ ሱፐር አድሚን ያለው ዩናይትድ ስቴትስ ኦፍ አሜሪካ ነው። ሶስቱ አድሚኖች አሉት ኢትዮጵያ ውስጥ ከዛ በተጨማሪ ኤዲተሮች አሉ። ስለዚህ ያ ሱፐር አድሚን ያንን አካውንት አሳልፎ የማይሰጥበት ምንም አይነት ምክንያት የለም ማለት ነው። ስለዚህ አንዱ ሴናሪዮ ሀብትን በአግባቡ ባለመረካከብ ኃላፊዎች ሀብቱ በማ እጅ እንዳለ በማ እጅ እንደሚተዳደር የማድረግ ኃላፊነት እንዳለባቸው ምናልባትም ይሄ እንግዲህ አዲስ ሴናሪዮ ስለሆነ ባለማወቅም ሊሆን ይችላል። ስለዚህ አገልግሎቱ እስከተገኘ ድረስ ፖስት እስከተደረገ ድረስ ሰላም ነው ብለን መቀመጥ ስለሌለብን ከኃላፊዎች ጀምሮ በየደረጃ ያለው አመራር እና ይሄንን የሚከውኑና አክሰስ እንዲየተሰጣቸው ባለሙያዎች ጭምር ኃላፊነት እንዳለባቸው ማስገንዘብ ያስፈልጋል ማለት ነው። እንደ ዋና ዳይሬክተሩ ገለጻም ሰሞኑን የዋልታ ቴሌቪዥን የፌስቡክ ገጽ ሳይበር ጥቃት ጋር ተያይዞም የባለሙያዎች የአጠቃቀም ጉድለት በስፋት የታየበት ስለመሆኑም ገልጸዋል። በግልጽ ያገኘ ነው የዩዝ ኢምፓወርመንት ፈንድ የሚባል አንድ ሊንክ የሃከርስ ሊንክ ለዋልታ አካውንት ውስጥ ገብቶ ለሚወጣ አንድ ባለሙያ ተልኮለታል። የአካውንት ያ ሊንክ የተላከለት በሞባይሉ ነው። በሞባይሉ ደግሞ እነዛን ስራዎች ይሰራ ነበር ሲስተም ውስጥ ገብቶ ሲሰራ እንደነበረ እነዛ መረጃዎች ያመለክታሉ ማለት ነው። ስለዚህ የተላከው ሊንክ አለ የዩዝ ዴቨሎፕመንት ፈንድ የሚባል ይሄንን ፎርም ሞልተህ እንድትልክ ትጠይቃለህ፣ ይሄን ያክል ገንዘብ ታገኛለህ፣ ይሄ የተፈቀደው አፍሪካ ሀገር ላሉ ወጣቶች ነው ለስራ ፈጣሪዎች ነው ተብሎ ሊንኩ እና አጠቃላይ አናሊሲሱ እኛ ጋር አለ። ሞባይሉ ላይ ሲሰራበትም ነበር። አሴም ታይም ደግሞ ሞባይሉ ላይ እዛ ያለውን ያንን የሶሻል ሚዲያ አካውንት ከፍቶ ዘግቶ እዛ ውስጥ ደግሞ አገልግሎት ሲሰጥ ነበር ማለት ነው። ስለዚህ ይሄ አሁንም ካሉ ባለሙያዎች ጥንቃቄ ጉድለት የመጣ ሊሆን ይችላል ብለን እናስባለን ማለት ነው። መንካት የማይገባን መንካታችንና መግባት የማይገባን ሲስተም ውስጥ በተለይም ደግሞ የተቋም አካውንት በምናስተዳድርበት አፓራተስ ላይ ሆነን የራሳችን የግል ጉዳዮች ስንከውን ለሚደርስ ለማንኛውም ጥቃት ኃላፊነት ሁሉ መውሰድ ይጠበቅብናል ማለት ነው። ተቋማት አስፈላጊውን ጥንቃቄ በማድረግ ለሚደርሱባቸው አደጋዎች ኤጀንሲው በኃላፊነት እንደሚሰራ ያስታወቁት ዶክተር ሹመቴ፣ ነገር ግን ተቋማትም ምናባዊ ሀብቶች መኖራቸውንም ከግምት ውስጥ በማስገባት ጥንቃቄ እንዲያደርጉ እንዲሁም ግለሰቦች በተሰጣቸው ልክ ኃላፊነታቸውንም እንዲወጡ አሳስበዋል። ሀብት ፊዚካል ብቻ አይደለም። ሀብት የሚዳሰስና የሚጨበጥ ብቻ ሳይሆን የማይዳሰሱና ቨርቹዋል የሆኑ ምናባዊ የሆኑ ሀብቶች እንዳሉ ታሳቢ ተደርጎ የተቋማት መሪዎች ግለሰቦችም ጭምር ኃላፊነት ተሰምቷቸው እነዛ ሀብቶች በአግባቡ ለሚመለከተው አካል ከነ ሙሉ ቁመናቸው መተላለፋቸውን ማረጋገጥ ያስፈልጋል ማለት ነው። እንደ ግለሰብ በተሰጠን ኃላፊነት ልክ መስራት ይኖርብናል። እንደ ግለሰብ ተጠቃሚ አውቀን መስራት ይኖርብናል። እንደ ግለሰብ ተጠቃሚ ሌላውን ሊያጠቃ በማይችል መልክ ወይም ሌላውን ሊጎዳ በማይችል መልክ አውቀን የሶሻል ሚዲያ እና ሌሎች የዲጂታል ስነ ምህዳር አገልግሎቶችን መውሰድና መጠቀም ያስፈልገናል።